10 biology based on the new curriculum. In today's class, we'll talk about part 10. We'll focus on what photosynthesis is. Photosynthesis ምንድን ነው የሚለው ነገር ለማየት እንሞክራለን ማለት ነው። Photosynthesis, as an introduction, the leaves of green plants are the largest food factors on Earth, meaning largest food factors on Earth, meaning the leaves means the leaves of green plants. In short, what? green plant ማለታችን አረንጓዴ ተክሎች ወይም ደግሞ አረንጓዴ ተክሎች ቅጠሎች አረንጓዴ ተክሎች በዓለም ላይ ከፍተኛ የሆኑ the largest food factor ናቸው። የዓለም ላይ ያለው የምግብ አቅርቦት በቀጥታ ሆነ ተዘዋዋሪ የምን ውጤት ማለት ነው? የተክሎች ውጤት ነው ማለት ነው። ስለዚህ the leaves of green plants are the largest food factors on Earth. So the product of leaves, shortly or simply, plants and algae provide food to nearly all life on Earth. ምን ማለት ነው? ፎቶሲንቴሲስ የዓለም የምግብ ፋብሪካ ነው ብለናል ተናገር ካልን በኋላ ግን በሁለት ነገሮች የፎቶሲንቴሲስ በስፋት ምንድነው ላይ ይከናወናል? ግሪን ፕላንቶች ኦር ፕላንትስ እና ኢን አልጌዎች ላይ ይከናወናል ማለት። ስለዚህ የሁለቱ ድምር ውጤት the product of leaves or shortly plants and algae provide food nearly all life on Earth. almost መሬት ላይ ያሉ ህይወቶች ምግባቸው የሚያገኙት ከአልጌዎችና ከተክሎች ነው። ለምን እንደዚህ አረንጓዴ ተክሎች ምን ስለሚያከናውኑ? they exercise or what? photosynthesis ስለሚያከናውኑ አረንጓዴ ተክሎች እና አልጌዎች ምግባቸው ማዘጋጀት ስለሚችሉ ምድር ላይ ያለው ኦልሞስት ሁሉም ሊባል የሚችል ህይወት ያለው ነገር ምግብ የሚያገኝ ከምንድነው? ከተክሎችና ከአልጌዎች ነው። so plants can prepare their own food by what? a process called what? photosynthesis. ተክሎች ምግባቸውን ማዘጋጀት ይችላሉ። የሚያዘጋጁበት ሂደት ደግሞ known as photosynthesis ብለን እንጠራዋለን። thus they are called what? producers. ምግባቸውን መስራት ስለሚችሉ ተክሎች ሉክ እዚህ ጋር የምናወራቸው ተክሎች ለምንድነው እዚህ ጋር የምናወራቸው ፓርቶች ስለ ተክሎች ነው የምናወራው ማለት ነው። they can prepare their own food by a process called photosynthesis. ምግባቸውን ያዘጋጃሉ ምን በሚባለው ስርዓት? photosynthesis በሚባለው ስርዓት ምግባቸውን ያዘጋጃሉ። and the other they are called what? producers. አምራች ተብሎ ይጠራሉ። or they are known as autotrophs or they are known as self feeding ናቸው። ስለዚህ ምርጫ ላይ ለምሳሌ plants are producers, autotrophs, self feeding ሁሉም ትሩ ናቸው ማለት ነው። ስለዚህ በሶስት መልክ እንገልጽላቸው። ራሳቸውን መመገብ ይችላሉ። አውቶ ማለት ሰልፍ ማለት ነው። አውቶትሮፍስ ናቸው ስንል ሰልፍ ፊዲንግ ራሳቸው ይመገባሉ ማለታችን ነው። they are also producers እንላቸው because what? they can ለምንድነው አውቶትሮፍስ ፕሮዲዩስ የምንላቸው? because they can prepare their own what? food የራሳቸውን ምግብ ማዘጋጀት ስለሚችሉ ነው። plants produce excess food for the vast consumers known as what? heterotrophs. ስለዚህ ተክሎች ምግብን ፕሮዲዩስ ያደርጋል ኤክሰስ የሆነ ለማን? ለኮንሱመር ብለን እንጠራቸው። እነዚህኞች ደግሞ ኮንሱመርስ ኦር known as heterotrophs ብለን እንጠራቸዋለን። ስለዚህ እነዚህኞች ራሳቸውን ምግባቸውን ስለሚያዘጋጁ አውቶትሮፍስ ብለን እንጠራቸዋለን። እነዚህ ደግሞ በቀጥታ ሆነ ተዘዋዋሪ አረንጓዴ ተክሎች ላይ ዲፔንድ ሆነን አረንጓዴ ተክሎች ያዘጋጁትን ምግብ ስለሚመገቡ they are known as heterotrophs or consumers ብለን እንጠራቸዋለን። ፕሮዲዩሰርስ አምራች ነው፣ ኮንሱመርስ ደግሞ ተጠቃሚ ማለት ነው። so heterotrophs feeding on plants and on one another. ስለዚህ heterotrophs ስንል ምን ማለታችን ነው? ምግባቸው ራሳቸው ማዘጋጀት ልክ የፀሐይ ብርሃን በመጠቀም ምግባቸውን ማዘጋጀት አይችሉም። ስለዚህ they feeding on plants ተክሎች ይመገባሉ። or ተክሎች ካልሆኑ ደግሞ ስጋ በል ከሆኑ ደግሞ they feed on one another አንዱ አንዱን ይመገባል ማለት ነው። አንዱ አንዱን ይመገባል። these are the features of heterotrophs and what? autotrophs or producers and consumers. This is the interaction part of photosynthesis. so the photosynthesis, the basic source of energy. The basic source of energy that sustains life begins with what? sunlight. ስለዚህ የትኛው ህይወት ያለው ነገር ምግብ ይፈልጋል። የትኛውም including human being ራሳችን ጨምሮ ምግብ ይፈልጋል። የትኛው ህይወት ላይ ያለ ምግብ ህይወት ያለው ነገር ምግብ ይፈልጋል። ይሄ ምግብ ከየት ነው የሚመጣው ግን ነው? መጀመሪያው ቤዚክ ሶርስ ብለን ይሄ ኢነርጂ ከየት ነው የሚገኘው ስንል ከፀሐይ ብርሃን ነው። ስለዚህ ከፀሐይ ብርሃን ኢነርጂ ይመጣል። ስለዚህ ሰን ትኖራለች፣
ፀሐይ ብርሃን የሚነሳው ላይት ኢነርጂ በተክሎች አማካኝነት ወደ ኬሚካል ኤነርጂ ይቀየራል። ስለዚህ እነዚህ ተክሎችን ሰዎች ይመገቧቸዋል። ስለዚህ the basic source of energy that sustains life begins with what? sunlight። ምድር ላይ ህይወት እንዲቀጥል የሚያገኘው ኢነርጂ የሚያደርገው ኢነርጂ ቤዚክ ሶርሱ የሚገኘው ከምንድን ነው? ቤዚክ ሶርሱ ምንድን ነው? ሰንላይት ነው። ሶ ሰንላይት ኢዝ አብዞርብድ ባይ አ ግሪን ፒግመንት ናውን አስ ክሎሮፊል። ተክሎች አረንጓዴ ተክሎች ፀሐይ ብርሃን የተነሳውን ጨረር አብዞርብ ያደርጋሉ። አብዞርብ ሚንስ ያው መሰብሰብ ይሰበስባሉ። ይህ የሚሰበስቡበት ግሪን ፒግመንት የሆነ ኬሚካል ናውን አስ ክሎሮፊል ብለን እንጠራዋለን ነው። Organisms building chlorophyll such as green algae and hyacinths። ስለዚህ ክሎሮፊል ያላቸው ተክሎች ወይም ደግሞ ክሎሮፊልን በውስጣቸው የያዙ ተክሎች ወይም ደግሞ አልጌዎች ምን አይነት አስተዋጽኦ አላቸው ስንል they enable to trap solar energy and transform it into what? chemical energy። look ስለዚህ አረንጓዴ አልጌዎች እዚህ ጋር ግሪን አልጌ ያላቸው ኦር ሃየር ፕላንት ውስጥ ተክሎች ከሆኑ ምን አላቸው እያልን ነው? ክሎሮፊል አላቸው እያለ ነው። ስለዚህ ይሄ ክሎሮፊል ስላላቸው ምን አድቫንቴጅ አላቸው? ምንድነው ነገር ማካም ይችላሉ ስንል the first they enables to trap solar energy or solar energy means solar means sun ማለት ነው። ፀሐይ ብርሃንን ትራፕ መሰብሰብ ይችላሉ። and መሰብሰብ ብቻ ሳይሆን transform means change ማለት ነው። transform ማለት ሌላ ቃል አይደለም፣ ያው change ማለት ነው። change into what? change into chemical energy። ሉክ ምን ተገኘ ማለት ነው? መጀመሪያ ላይት ኤነርጂ ነበረ። ይሄ ላይት ኤነርጂ ከፀሐይ ብርሃን የመጣ ነበረ። ተክሎቹ በክሎሮፊል አማካኝነት የሚቀይሩታል ወደ ኬሚካል ኤነርጂ ይቀይሩታል ማለት ነው። ኬሚካል ኤነርጂ ይቀይሩታል ማለት ነው። this process is known as what? photosynthesis። የትኛው ፕሮሰስ ማለት ነው? የአልጌዎች ግሪን አልጌዎችና ተክሎች የፀሐይ ብርሃንን ትራፕ አድርገው ላይት ኤነርጂውን ወደ ኬሚካል ኤነርጂ ቼንጅ የሚያደርጉበት ፕሮሰስ ሂደቱ ምን ብለን እንጠራዋለን? ፎቶሲንቴሲስ ብለን እንጠራዋለን። ፎቶሲንቴቲክ አፓራተስ ኢዝ ኖውን አስ ዋት? ክሎሮፕላስት። ስለዚህ ፎቶሲንቴሲስ ተክሎች ላይ በቅጠላቸው ፎቶሲንቴሲስ የሚያከናውኑት በምንድን ነው? ተክሎች አረንጓዴ ተክላቸውን በመጠቀም የፀሐይ ብርሃንን በማጥመድ ኬሚካል ኤነርጂ ላይት ኤነርጂውን ወደ ኬሚካል ኤነርጂ ይቀይራሉ ወይም ደግሞ ምግባቸውን ማዘጋጀት ይችላሉ። ይሄን ፕሮሰስ ብለን እንጠራዋለን ፎቶሲንቴሲስ ብለን እንጠራዋለን። ፎቶሲንቴሲስ የሚከናወንበት ቦታ ምን ላይ ነው? ተክሎች ላይ ሊቭስ ላይ ቅጠል ላይ። ከቅጠል ደግሞ ልዩ ክፍሏ ምን ትባላለች? ክሎሮፕላስት ብለን እንጠራታለን። ስለዚህ ክሎሮፕላስት ብለን እንጠራታለን። ፎቶሲንቴቲክ አፓራተስ ብለን እንጠራታለን ማለት ክሎሮፕላስት ቅጠል አለ። ቅጠል ውስጥ ደግሞ ብዙ ክፍሎች አሉት። ከክፍሎች መካከል አንዱ ምንድነው? ክሎሮፕላስት። የክሎሮፕላስት ምን ይሰራል? የፀሐይ ብርሃን በማጥመድ ተክሎቹ ምግባቸውን ማዘጋጀት እንዲችሉ ያስችላቸዋል። ስለዚህ ፎቶሲንቴሲስ አፓራተስ ብለን ከተጠራን ምንድነው ማለት የምንለው? ክሎሮፕላስት ነው ማለት ነው። so the photosynthetic apparatus የሚለው ክፍል እናያለን። የትኛው ነው ስንል ሜሶፊል ተክሎች ታስታውሱ ከሆነ ሜሶፊል ባለፈው ሜሶፊል፣ ፓራሲል ሜሶፊል፣ ስፖንጅ ሜሶፊል እያል አይተን ነበር። የቅጠሎችን ውስጣዊ ክፍሎች ስናይ ሜሶፊል ብለን የምንጠራው የቅጠል ክፍል a layer of leaf contains largest number of chloroplasts። ስለዚህ ሜሶፊል ብለን የምንጠራው የቅጠል ክፍል በውስጡ ምን ይዛል? largest number of chloroplasts፣ ብዙ ክሎሮፕላስቶችን ይዛል ነው። so is the best position to trap maximum amount of what? solar energy። ስለዚህ ሜሶፊል ሌየር ላይ ቤስት ፖዚሽን ነው ምን ለማለት to trap what? maximum amount of solar energy። ከፀሐይ ብርሃን የሚመጣውን አብዛኛውን ፓርት ትራፕ የሚያደርገው ትራፕ ማለት ማጥመድ መሰብሰብ ማለት ነው። የትኛው ፓርት ማለት ነው? ሜሶፊል ነው ማለት ነው። ሜሶፊል ወይም ደግሞ ክሎሮፕላስት። ሜሶፊል የምንለው ክፍል የቅጠሉ ክፍል ነው። እዚህ ሜሶፊል ውስጥ ብዙ ክፍሎች አሉ። ከነዛ መካከል ክሎሮፕላስት ነው። ስለዚህ ማክሲመም ላይት ኤነርጂ አብዞርፕሽን የሚከናወን ምን ላይ ነው? ሜሶፊል ላይ ነው ማለት ነው። the layer of leaf contains a large number of chloroplasts ይዛል ሜሶፊል። ስለዚህ ክሎሮፕላስት በብዛት ስለሚይዝ አብዛኛው ቅጠሉ ላይ የሚያርፈው ፀሐይ አብዞርብ የሚደረግ ወይም ደግሞ ትራፕ የሚደረገው የት ላይ ነው ማለት ነው? ሜሶፊል ላይ ነው ማለት ነው። so the chloroplast is termed as photosynthetic apparatus። ክሎሮፕላስት ምን ታወቃለች? ፎቶሲንቴቲክ አፓራተስ ትጠራለች ማለት ነው። there are two distinct parts in chloroplast። ክሎሮፕላስት ላይ ሁለት ዋና ዋና ክፍሎች አሉ። known as the granum and stroma።
ስትሮማ ዘግራነም ኤንድ ስትሮማ የሚባሉ ክሎሮፕላስቶች ላይ ሁለት ክፍሎች ይኖራሉ ማለት ነው። ሁለት ክፍሎች አሉት። ሶ ዘግራነም ምንድነው የሚሳከናወነው ስንል ኮንሲስት ኦፍ ስቶክድ ኦፍ ፍላትድ ሳክስ ከረጢት የሚመስሉ የሚታያቸው እዚህ ጋር ግራነም የሚለው ይሄው እዚህ ግራነም ስቶክ ኦፍ ዋት ታይላኮይድስ ስቶክ ኦፍ ታይላኮይድስ ኦር ስኖስ ይሄው እዚህ ግራነም ይላቸዋል። ግራነም የሚላቸው ኮንሲስት ኦፍ stalks of a flattened sac each of which is called thylakoid ተመልከቱ እነዚህ ታይላኮይድ ብለን እንጠራቸዋለን። እያንዳንዱ ከረጢት ሳክ ማለት ከረጢት ማለት ነው ፊኛ ንፋፊት የሚመስሉ ናቸው። እነዚህ ምን ብለን እንጠራቸዋለን? ይችን አንዷን እንጠራታለን ታይላኮይድ ብለን እንጠራቸዋለን እያንዳንዱ። ስለዚህ ግራነም የተሰራው ከምንድን ነው? ከታይላኮይድ ነው። ስለዚህ ታይላኮይዶች እዚህ እንደምታዩት ይሄው ተሰብስበው እነዚህ አንድ ላይ ተሰብስበው ለምሳሌ እዚህ ጋር የምታያቸውን ፓርት አንድ ተሰብስበው ዘውናው it's known as ግራነም ብለን እንጠራቸዋለን። ስለዚህ ታይላኮይድ ግራነም is made up of what ታይላኮይድ ነው። ስለዚህ ታይላኮይድ የታይላኮይድ ስብስብ እንጠራለን ግራነም ብለን እንጠራለን ነው። ታይላኮይድ which is called thylakoid the granum contains ምን ይዛ በውስጡ ግራነም ይሄ ግራነም የጠረፈ ፓርት ምን ይዛ ስንል contain what ክሎሮፊል ይዛ በውስጡ ብዙ ክሎሮፊል አለው። ኤንዛይምስ ይዛል እዚህ ውስጥ እንደምታዩ ግራነም ውስጥ እንደምታዩ እዚህ ውስጥ ኤንዛይሞች አሉ and also cofactors የሚባሉ that participate in the late trapping phase of photosynthesis ላይ ላይቱን ትራፕ በማድረግ አስተዋጽኦ ያላቸው ሌሎች ኮፋክተር የሚባሉ ኬሚካሎች ይዛሉ። ስለዚህ the gram contains one the chlorophyll the other the enzymes the other the cofactors እነዚህ ሶስት ነገሮች ግራም ላይ ይዛሉ ማለት ነው። so it is here that the late reaction takes place ምን ማለት ነው? ግራነም ላይ late reaction takes place ነው። በኋላ ላይ እናያቸዋለን ሁለቱም በዝርዝር። ፎቶሲንቴሲስ ሁለት ፌዞች አሉት። ፌዝ ማለት ደረጃዎች ወይም ስቴጅ ማለት ነው። ፎቶሲንቴሲስ ሁለት ፌዞች አሉት። ላይት ሪአክሽን እና ዳርክ ሪአክሽን የሚባሉ ሁለት ፌዞች ወይም ሁለት ስቴፖች አሉ። ፎቶሲንቴሲስ ጠቅላላ በሁለት ክፍል እናየዋለን፣ በኋላ እናያቸዋለን። ግን ከሁለቱ መካከል አንዱ ላይት ሪአክሽን የሚባል ነው። ይሄ ላይት ሪአክሽን ባጭሩ ኤልአርኤል በለውና ላይት ሪአክሽን የሚከናወነው ምን ላይ ነው ማለት ነው? ኢትስ ቴክስ ፕሌስ ዋት ኢን ዘ ግራነም ነው ማለት ነው። ግራነም ላይ ይከናወናል ማለት ነው። ስለዚህ ግራነም ላይ ኢት ኮንሲስት ታይላኮይድ it contain it's known as it's a stock of ታይላኮይድ ስብስብ ነው። በውስጡ ክሎሮፊል ይዛል፣ ኤንዛይሞች ይዛል፣ ኮፋክተሮችን ይዛል። ስለዚህ ግራነም ላይ የፎቶሲንቴሲስ የመጀመሪያው ስቴጅ ወይም ደግሞ ላይት ሪአክሽን ብለን የምንጠራው የሚከናወነው እዚሁ ግራነም ላይ ነው ማለት ነው። The second part of the chloroplast known as stroma is a gel-like colorless matrix. ይሄ ደግሞ ጄል-ላይክ ማለት ጀስት እንደ ጄል ታውቃላችሁ። ጸጉር በተለይ ወንዶቹ ጄል ተቀባ ጸጉር ይባላል። ጄል ማለት ልክ እንደ ቫዝሊን የሚመስል ከቫዝሊን ቀጠን ያለ ቫዝሊን የሚመስል ፈሳሽ ነገር ነው። it is what colorless matrix ልክ ውሃ የመሰለ ወይም ቫዝሊን የመሰለ ጄል-ላይክ ስትራክቸር ነው። it is a site for sugar or what carbohydrate synthesis through carbon fixation የሚከናወንበት ነው። and also site of sugar or carbohydrate formation የሚከናወንበት ነው። ምን ስትሮማ ብለን የምንጠራው ክፍል ማለት ነው። have you seen this stroma? ይሄ ስትሮማ ይላል። aqueous fluid ስትሮማ ነው። እዚህ ውስጥ ያለውን ይሄ ፈሳሽ የሚመስለው ልክ እንደ እንቁላል ነጩ ክፍል ፈሳሽ አለ አይደል? ልክ እንደዛ እዚህ ውስጥ ሞልቶ ያለውን ፓርት ነው ስትሮማ ብለን እንጠራዋለን። it is aqueous fluid ነው። ፍሉድ ነው፣ ፈሳሽ ነው። ጄል ነገር ልክ የእንቁላል ስባሪ ሲሰብሩት ቢጫው የሚዘገለቀው አለ አይደል? ከአስኳል ውጭ ያለው እንደዛ ያለው ፓርት ማለት ነው። it is a site for sugar carbohydrate synthesis the site for sugar carbohydrate synthesis through what carbon fixation ይከናወናል ነው። the sugar produced in the stroma that is directly or indirectly converted to all organic compounds እዚህ ስትሮማ ውስጥ የተፈጠረው ካርቦሃይድሬት በቀጥታ ተዘዋዋሪ ወደ ተለያዩ all organic compounds ይቀየራል። ለምሳሌ ምን ሊሆን ይችላል? ኢትካቲ አሚኖ አሲድ ሊሆን ይችላል፣ ወደ አሚኖ አሲድ ሊቀየር ይችላል። or ኢትካቲ ፕሮቲንስ ሊሆን ይችላል። or ኢትማይት what ሊፒድስ ሊሆን ይችላል። ሊፒድስ ሊሆን መቀየር ይችላል ማለት ነው ካርቦሃይድሬቱ። ሶ
So the light absorbing system in chloroplast እንዴት ነው ላይቱ ወይም ደግሞ የሚሰበሰብ የሚለውን እናያት እንሞክራለን። Chlorophyll and sunlight serve as agent of photochemical reaction in photosynthesis ስለዚህ ወይም ደግሞ ፎቶሲንቴሲስ ውስጥ ላይ እንደ መነሻ ኤጀንት ነው የሚያገለግለው the chlorophyll and sunlight serve as an agent of photochemical reaction in the food synthesis. That means photosynthesis process ምን እንደሆነናል photosynthesis photo means የሚለው ቃል በራሱ ፎቶ የሚለው ቃል ፎቶግራፍ አምጥተላችኋል ፎቶ የሚለው ቃል ላይት ማለት ነው ሲንቴሲስ ደግሞ ሜኪንግ ማለት ነው ስለዚህ በፎቶሲንቴሲስ ስርዓት ውስጥ ወይም ፕሮሰስ ውስጥ እንደ መነሻ የሚያገለግለው the presence of chlorophyll and sunlight ነው if one of these missed ከሁለቱ አንዱ ከሌለ there is no photosynthesis so the chloroplast ምን ያከናውናል የሚለው the chloroplast contains it contains the chloroplast chlorophyll it's a green pigment particularly chlorophyll A and what chlorophyll B ስለዚህ look chlorophyll ሁለት አይነት ክሎሮፊሎች አሉ ማለት ነው በዚህ ውስጥ የምንረዳው ሁለት አይነት ክሎሮፊሎች አሉ ማለት ነው ሁለት አይነት ክሎሮፊል አለ ማለት ነው ክሎሮፊል አለ known as namely chlorophyll A and chlorophyll what B ሁለት አይነት ክሎሮፊል አለ ስለዚህ ክሎሮፕላስት ላይ ክሎሮፊል አለ ስንል ሁለት ፓርቲኩላርሊ በተለይ ደግሞ ሁለቱ አይነቶች ክሎሮፊል A እና ክሎሮፊል ለፎቶሲንተሲስ በጣም ወሳኝ ናቸው ነው and also the chloroplast contains light absorbing accessory pigments accessory means ማለት አንዳንዶቻቸው ሞባይል አክሰሰሪ የሚል ሱቅ አይታችሁ እንሻ ሞባይል እና አክሰሰሪ የሚያታችሁ አክሰሰሪ ማለት ተጨማሪ ማለት ነው አክሰሰሪ የሚለው ቃል በእንግሊዘኛ አገባብ አክሰሰሪ የሚለው ቃል ተጨማሪ ማለት ስለዚህ in addition to the chlorophyll which is the main pigment the chloroplast consists light absorbing accessory pigments እንደነ ካሮቲን የመሳሰሉ የሚባሉ አሉ ተጨማሪ የሆኑ ኬሚካሎችን ይዛሉ ማለት ነው and also the light absorbing pigments of chloroplasts absorb most of the visible light ranging from 400 to 700 nanometer ስለዚህ the light absorbing pigments of chloroplasts absorb most of the visible light ሊታዩ የሚችሉት አብዛኞቹ visible lightዎች ምን ያደርጋሉ አብዞርብ ማድረግ ይችላል ይሄ ማለት ደግሞ የብርሃኖቹ በመካከላቸው ያለው ርቀት ዌቭ ሌንግዝ ነው የሚባለው ለምሳሌ ዌቭ ላይት ስፔክትረም ይባላል እንደዚህ ብርሃኖቹ ይደረደራሉ እንደዚህ በአንዱ ብርሃንና በሌላው ብርሃን ያለው ዲስታንስ ነው ዌቭ ሌንግዝ ነው የሚባለው ስለዚህ አብዛኞቹ the light absorbing pigments እነዚህ ክሎሮፊሎቹ absorb most of the visible አብዛኞቹ ሊታዩ የሚችሉ ላይቶች absorb ያደርጋሉ በተለይ ደግሞ አብዛኞቹ absorption የሚከናወነው የዌቭ ሌንግዛቸው በብርሃኖቹ መካከል ያለው ርቀት ዌቭ ሌንግዝ ለምንጠራው ከ400 እስከ 700 ናኖ ሜትር ሲደርስ ነው ያሉት አብዛኞቹን አብዞርብ ያደርጋቸዋል ነው so look maximum light absorption occurs at wavelengths from what 400 to 500 and 600 to 700 ናኖሜትር maximum light ተክሎቹ ወይም ክሎሮፕላስቱ ላይትን አብዞርብ ሰላይታውን ይዘው ላይት ላለ በውስጡ የተሰራባቸው ቅንብሮች ነውና እያንዳንዳቸው ዌቭ ሌንግዝ አላቸው ርቀት ወይ ዲስታንስ አላቸው ስለዚህ አብዛኞቹ ላይቶች የሚመጠጡት ከ400 እስከ 500 ያሉትና ከ600 እስከ 700 ናኖሜትር ዌቭ ሌንግዝ ወይም ደግሞ የብርሃን ርቀት ወይም ደግሞ ሞገድ ያላቸው ዚያር ነው ይመጠጣሉ ነው ማክሲመም የሚከናወነው ከ400 እስከ 500 እና ቀጥሎ ከ600 እስከ 700 ማለት በሁለቱ ነው ሚኒንግ ሉክ እዚህ ጋር ከ500 እስከ 600 ክፍት ነው ማለት ነው ክፍት ነው ምን ማለት ነው ይሄ ስንል the blue and the red light respectively ስለዚህ ቅጠሎቹ ወይም ክሎሮፕላስቶቹ አብዙር የሚያደርጉት ላይት አብዛኛው የሚገኙ ከስንት ነው ከ400 እስከ 500 እና ከ600 እስከ 700 ናኖሜትር ባለው ነው ይሄ ማለት ነው ስንል in other word ይሄን በናኖሜትር ስንገልጸው ነው ይሄ ማለት ግን በተዘዋዋሪ the blue and the red light respectively አብዛኛው maximum light absorption የሚከናወነው ከ400 እስከ 500 ብሉዎች ናቸው ከ600 እስከ 700 ደግሞ what they are what red ናቸው ማለት ነው red ናቸው respective ስለሚል እንዳትሸወዱ respective ማለት maximum light absorption የሚከናወነው ምን ለምንባል በብርሃን ብንጠየቅ ብሉ እና red ናቸው maximum የሚከናወኑት አይ በናኖሜትር ደግሞ በዌቭ ሌንግዛቸው ዲስታንስ በብርሃን ሞገዳቸው ከሆነ ደግሞ maximum light absorption የሚከናወነው ከ400 እስከ 500 ናኖሜትር ባሉትና ከ600 እስከ 700 ናኖሜትር ባሉት ላይ አብዛኛው absorption ይከናወናል ነው so
light ranging from 500 to 600 ናኖሜትር ከ500 እስከ 600 የብርሃን ሞገድ ወይም ደግሞ ርቀት ያላቸው ደግሞ that includes what the green እነዚህ ነው ግሪን ናቸው light is not what absorbed አይመጠጡም ወይም ደግሞ አይፈለጉም ነው it is rather what reflected this is the reason why leaves look what green ተክሎቹ አረንጓዴ መስለው የሚታዩን ለምንድን ነው አረንጓዴ መስለው የሚታዩን የአረንጓዴ የብርሃን ሞገዳቸው ወይም ደግሞ ዌቭሌንግዛቸው ከ500 እስከ 600 ስለሚሆን እነዚህን ክሎሮፕላስቶቹ ወይም ቅጠሉ አብዞርብ ማድረግ አይችልም ነው ስለዚህ ተመልከቱ ተቃራኒ ማለት ነው ተክል ስናየው አረንጓዴ ነው ቅጠሉ አይደለም አረንጓዴ ነው እዚህ አረንጓዴ ብሎ የሚታየው ለምንድን ነው ከ500 እስከ 600 ናኖሜትር ዌቭሌንግዝ ያላቸው ተክሎች የብርሃን ስብጥሮች ኖት አብዞርብ መመጠጥ አይችሉም ነው ስለዚህ ተክሉ ስናየው ይታያል አረንጓዴ ሆኖ ይታየናል ማለት ስለዚህ ማክሲመም አብዞርብ የሚደረጉት ብሉ እና ሬድ ናቸው ብሉ ለምንጣላቸው ከ400 እስከ 500 ናኖሜትር ይደርሳሉ ዌቭሌንግዛቸው ወይራስ ሬድ ለምንጣላቸው ደግሞ ከ600 እስከ 700 ናኖሜትር ሬንጅ ውስጥ ባሉ ውስጥ ያሉት ይመጠጣል ነው ወይራስ ከ500 እስከ 600 ናኖሜትር ውስጥ ያሉት it includes what the green light ነው the green wavelength ነው የሚለው ግሪን ላይቶች ስለሚይዝ እነዚህኞቹ በተክሎች ስለማይፈለጉ አብዞርብ አይደረጉ ስለዚህ አብዞርብ ስለማይደረጉ ቅጠሉ ምን ወስደል መልሶ አብዞርብ አይደረጉ ማለት ተዘዋዋሪ ምን ማለት ነው ዘይ አርዋት ሪፍሌክትድ ይሆናል ተንጸባርቀው ከቅጠሉ ላይ ይመለሳሉ ነው ስለዚህ ቅጠሎቹ ምን ብለው ይታዩናል ዘይ the reason why the leaves looks what green አረንጓዴ መስለው የሚታዩ ለዚህ ነው ማለት ነው look the action spectrum for different wavelengths የብርሃኖቹ ስብጥር አቀማመጥ ይሄን ይመስላል ነው እዚህ እንደምታዩት amount of light absorbed by pigments absorb የሚደረጉትን ተመልከቱ ይሄ ክሎሮፊል ኤ ነው ይሄ ክሎሮፊል ቢ እነዚህ ደግሞ አክሰሰሪ በጠራናቸው ካሮቲኖይድስ ብለን ጠራናቸው አክሰሰሪ ፒግመንት የሚባሉት ናቸው እነዚህ ቀደም ላይ አክሰሰሪ ብያቸው ነበር ተጨማሪ ውስጥ የሚካተቱት እንደነ አክሰሰሪ ብለን ጠራናቸው እነዚህ ውስጥ አሉ ከአክሰሰሪስ አክሰሰሪ ፒግመንት ብለን የሚጠሩት አንዱ ካሮቲኖይድስ ናቸው አክሰሰሪስ አክሰሰሪ ምጣቸው ካሮቲኖይድስ ናቸው ስለዚህ ይሄ ክሎሮፊል ኤ ነው ብለን እንሰብ የኛ ክሎሮፊል ቢ ነው ያለው ካሮቲኖይድስ ነው አሁን እንዴት ነው የሚመጣው ነው ሉክ ይሄ የሚያሳይ amount of light absorbed by pigments ነው በፒግመንቶቹ በክሎሮፊሎቹ የሚመጣውን ይታያቸዋል የክሎሮፊል ኤ እዚህ ጋር ይኸውላችሁ አሁን ይሄ ከፍ ቁጥሩ እየጨመረ ከዚህ ተነሳችሁ ሄዳችሁ እየጨመረ ነው አብዞርቤሽኑ እየጨመረ ሄዳል ማለት ነው ስለዚህ ክሎሮፊል ኤ ይሄን በጣም አብዞርብ ያደርጋል ይታያችኋል ክሎሮፊል ኤ እዚህ ጋር ያለው ከለር ይታያችሁ ምን አይነት ከለር ነው ሰማያዊ ነው ሉክ ብሉ ያልነው ማለት ነው ቀጥሎ ክሎሮፊል ኤም እዚህ ጋር በጣም ትልቅ አብዞርብ እያደረገ ነው ክሎሮፊል ካሮቲኖይድስም ደግሞ ይታያችሁ ቢጫው ፓርት ማለት ነው ይሄው ቢጫው ፓርት ይታያችኋል ከ400 እስከ 500 ካለው ከፍተኛ ብርሃን ይሰበስባል አብዞርብ ያደርጋሉ ማለት አብዞርብ ይሄ እቺኛው ቀስም ተሳያችሁ ምንድነው አብዞርቤሽን ይሄው እዚህ ጋር the light absorbed by pigments ነው ስለዚህ ይሄ ሞር ከፍ ያለ በሄደ ቁጥር ዲያግራሙ ይሄ ከፍ ያለ ብዙ አብዞርብ አድርጓል ማለት ነው ወላስ ይሄ እየቀነሰ ሲወድ ደግሞ ትንሽ አብዞርብ አድርጓል ነው ከዛ ከ400 እስከ 500 ያያችሁ ምን ከፍ እንዳለው ክሎሮፊል ኤ ክሎሮፊል ቢ ካሮቲኖይድስ በጣም ከፍ ያለ አብዞርቤሽን ያከናውኑ ነበር ወይራስ ቀጥሎ ከ500 እስከ 600 ላይ ያሉት ተመልከቱ ሁሉም ወረዱ ሁሉም ኢኔሴንስ ክሎሮፊል እዚህ ጋር ሃይ ነበር እዚህ ጋር ጀስት አብዞርብ ማድረጉን ተወ ኢኔሴንስ ምን ማለት ነው ሞር ሪፍሌክት ላይ የመለሰው ብርሃኑ ማለት ነው ክሎሮፊል ቢም ይሄው እንደምታዩት እዚህ ጋር ወረደ ይታያችሁ እስከ 600 ባለው ከዛ ቀጥሎ ካሮቲኖይድስም እንደዚሁ ካሮቲኖይድስም ከ500 እስከ 600 ባለው ኦልሞስት መምጠጡን እዚህ አካባቢ ላይ ያቆማል ማለት ነው አብዞርብ ማድረግ ያቆማል ነው ስለዚህ ከዛ ደግሞ ይሄን ሬንጅ ጨርሳችሁ 500 ጨርሳችሁ ከ600 እስከ 700 ላይ ስትመጡ ደግሞ ታያችኋል አሁን እዚህ ጋር ተነሳ ማለት ነው እቺኛዋ ክሎሮፊል ምን ነበረች ከዚህች ጋር ስታያዩት ክሎሮፊል ቢ ናት እቺኛዋ ማለት ነው ክሎሮፊል ቢ ተወሰነ መምጠጥ ጀመረ እንደገና በጣም አብዞርብ የሚያደርገው እየጨመረ ሄደ ቀጥሎ ደግሞ ምን አደረገ ክሎሮፊል ኤ እዚህም ነበር ይታያችኋል ይሄው ክሎሮፊል በጣም ድምቅ ያለ አረንጓዴ ማለት ነው እዚህኛው ላይም ተመልከቱ አብዞርብ ማድረግ ጀመረ ማለት ስለዚህ አሁን ብናየው ይሄው አብዞርብ ያደርገው ለምሳሌ ነው አጣም የሚባለው ስላክቹዋሊ ይሄ ነው ይሄኛው ደግሞ አብዞርብ ያደርገው ይሄን ያህል ኖሯል ይሄ አብዞርብ ያደርገው ይሄን ያህል ነበር ይሄኛው
ጀስት ይሄ ስላልተጻፈበት እንጂ ከዚህ ጋር ከዜሮች ዜሮ ትጀምራለች ከዛ 1 2 3 4 5 6 ሄዱ እዚህ ላይ እየጨመረ ይሄው እዚህ ትንሽ ነበር ከዛ እየጨመረ ይጨምራል ወይ እዚህ አካባቢ ላይ ዜሮ ኦልሞስት ይሄ እቺ ኦሪጂናል ዜሮ በግራፊክ ዜሮ ስለሆነች እዚህ አካባቢ ላይ ኦልሞስት ከ5 እስከ 600 ባለው አብዞርፕሽኑ ሌስ ነው ማለት ነው ወይም አብዞርብ አያደርጉም ማለት ነው አብዞርብ አያደርጉም ማለት ነው this is the concept how absorption of light takes place in chloroplasts በዚህ መልኩ አብዞርብ ይደረጋሉ ማለት ነው ስለዚህ አብዛኛው አብዞርፕሽን የሚከናወነው ከ400 እስከ 500 እና ቀጥሎ ደግሞ ከ600 እስከ 700 ነው ከ500 እስከ 600 ባለው አብዞርፕሽኑ ዜሮ ነው ኢን ሴንስ ምን ማለት ነው ስንል ነበር ለምን ነው አብዞርፕሽኑ ዜሮ የሆነው ስለዚህኛው ላይ because what እዚህ ታይሽ ከርማ ያከረን ነው ታይሽ አረንጓዴ ነው ማለት ስለዚህ ከፍተኛ አብዞርፕሽን የሚከናወነው እዚህ ጋር ማክሲመም ነው ብሉ ቀደም ቲዮሪ እንደወራ ነው እዚህ ላይ ደግሞ ማክሲመም ነበረ ቫይረስ ኦን ግሪን ፕላንት ላይ ሲደርስ ግን እዚህ ጋር ሲደርስ ሌስ ነው አብዞርፕሽኑ ኦልሞስት ይቆማል እንደማለት ነው ሶ the other mechanism photosynthesis እንዴት ነው ሜካኒዝሙ እንዴት ይከናወናል የሚለውን ነገር ደግሞ ስናይ photosynthesis is the sum of total of the following two sub reactions ስለዚህ photosynthesis ባጭሩ ሁለት ስቴጆች አሉት ስቴጅ ወይም ደግሞ ስቴፕስ አሉ ስቴጅ ብለን እንጠራቸዋለን ስቴጅስ ኦር ስቴፕስ ብለን እንጠራቸዋለን ስቴጅ ደረጃዎች ማለት ነው አላቸው they are known as the light reaction stage and the dark reaction light reaction ላይ ምን እንደሚከናወነው as the name indicate light ላይ የብርሃን ደረጃ ማለት ነው is also known as the light dependent stage ምን ተብሎ ይታወቃል light dependent stage ሊባል ይችላል or ባጭሩ light reaction ሊባል ይችላል ነው it takes place in the granum የሚከናወነው ግራነም ላይ የምትባለው የክሎሮፕላስቷ ክፍል ላይ ቅድም እንዳወራ ነው the granum is organized as photosystems and electron transport system ስለዚህ ግራነም ላይ ላይት ሪአክሽን ስለሚያከናውኑ ሁለት ነገሮችን ይይዛል the granum is organized ሁለት ነገሮችን ያስተባብራል አንደኛው ፎቶ ሲስተሙ ነው ፎቶ ሲስተማት የብርሃን ሲስተም ነው ፎቶማት ብርሃን ነው ብርሃኑን ይቀበላል ከብርሃን የተገኘ ጉዳይ ይፈጽማል and also the electron transporting system ETS ብለን እንጠራዋለን electron transporting system እነዚህ ፎቶሲንተሲስ ሲስተም ላይ ትራንስፖርት ሲስተም የሚከናወነው ምን ላይ ነው ግራነም ላይ ነው ማለት ነው ዘግራነም the photosystem consists of what chlorophyll photosystem ብለን የምንጠራው ምን ይዛ chlorophyll that absorbs the sunlight maximally at blue and red range of light ስለዚህ ግራነም ላይ ፎቶሲስተም ሁለት ነገሮች ያከናውናል ፎቶሲስተም እና ኤሌክትሮን ትራንስፖርት ሲስተም ያከናውናል ነው ፎቶሲስተም ላይ ምንድነው ያከናውናል ስንል it consists chlorophyll ይዛ ስለዚህ absorbs what sunlight maximally ከፍተኛ የሆነ ፀሐይ ብርሃን አብዞርብ ያደርጋል ነው at what the blue and the red range ሰማያዊና ቀይ ሬንጅ ላይ ቀደም ዲያግራም ላይ እንዳየነው አብዛኛውን ብርሃን እዚህ ጋር ይላል ማለት ነው አብዞርብ ያደርጋል ይሄ ላይት ሪአክሽን ላይ ነው so the light absorbed by the chlorophyll ይቀጥላል ይሄኛው the light reaction እያወራን ነው አሁን the light absorbed by the chlorophyll will ምንድነው ይሄ ብርሃን ከፀሐይ ብርሃን አብዞርብ ያደረገው ብርሃን በክሎሮፊል አማካኝነት ምን አይነት ሚናዎችን ይሰራል ስንል the first it splits the water molecules H2O water moleculeን ስፕሊት ያደርጋል that means ይገምሰዋል ወይም ደግሞ ይሰብረዋል ወደ ምንና ወደ ሃይድሮጅን አዮን እና ወደ ኦክሲጅን ይሰብረዋል ስለዚህ H2O የነበረው ይሄ የዋተር ኬሚካል ፎርሙላ የነበረው it split ያደርገዋል split in essence ወደ አዮኖች ይቀይረዋል ወደ ሃይድሮጅን እና ወደ ኦክሲጅን ይቀይረዋል ማለት ነው split ያደርገዋል ኦክሲጅን ይቀይረዋል ነው so this is known as photolysis ብለን እንጠራዋለን ስለዚህ የፀሐይ ብርሃንን በመጠቀም የውሃው ሞለኪውል ከH2O ወደ ሃይድሮጅን እና ኦክሲጅን ስፕሊት የሚያደርግበት ፕሮሰስ is known as what photosynthesis ብለን እንጠራዋለን photosynthesis ብለን እንጠራዋለን ስለዚህ the split of water molecule into what hydrogen and oxygen known as photolysis ብለን እንጠራዋለን ፎቶ ብርሃን ማለት ላይት ማለት ነው ላይሲስ ብሬክዳውን ማለት ነው the O2 is released ኦክሲጅን ያደርጋል ሪሊዝ ይደረጋል ይለቀቃል to what the atmosphere through leaf stomata ስለዚህ ይሄ እዚህ የተሰበረው ኦክሲጅን ስለማይፈለግ ይደረጋል ስለማይፈለግ ሪሊዝ ይደረጋል ወደ አየር እንዲለቀቅ ይደረግበት ስሩዋት ሊፍ ስቶማ በቅጠሎች ውስጥ ስቶማታ በሚባሉት ክፍሎች opening found on the leaves known as stomata ብለናቸው በዚያ አማካኝነት ኦክሲጅኑ ወደ አየር በስቶማታዎቹ አማካኝነት ይወጣል ሪሊዝ ይደረጋል ማለት ነው so exert some electrons in the chlorophyll molecule to higher energy level which pass down the ETS electron transport system ቅድም ያልኳችሁ
and generate high energy ATP molecule ስለዚህ ኦክሲጅን ካስወገደ በኋላ እዚህ ያለውን ሃይድሮጅን ኤሌክትሮኖችን ቦታ በማቀየር ኬሚካል አክሽን በማከናወን ምን ፎርም ያደርጋል ATP ሞለኪል ፕሮዲዩስ ያደርጋል አዴኖሳይን ትራይፎስፌት ይባላል ATP ማለት አዴኖሳይን ትራይፎስፌት የሚባል ባለ 3 ፎስፎረስ ትራይ ማለት 3 ማለት ነው ባለ 3 ፎስፎረስ የያዘ ኬሚካል ኢነርጂ ፕሮዲዩስ ያደርጋል ATP የሚባለውን ATP or አዴኖሳይን ትራይፎስፌት የሚባል ሞለኪል ዴቨሎፕ ያደርጋሉ ምን በማድረግ ሃይድሮጅኑን በመጠቀም የኤሌክትሮን አድጀስትመንት ማድረግ ኤክሳይዝ some electrons in the chlorophyll molecule to higher energy level which pass down the ETS and generate high energy ATP molecule ስለዚህ በኢቲኤስ ሲስተም ቀደም ፎቶ ሲስተም እና ኢቲኤስ ሲስተም ብያቸው ነበር ኤሌክትሮን ትራንስፈር ሲስተም ብያቸው ነበር ፎቶላይሲሱ ካለቀ በኋላ ኬሚካል ሪአክሽን እንዲያከናውን በማድረግ እቺ ሃይድሮጅን እዚህ ጋር ፕላስ ያላትን ኬሚካል ሪአክሽን እንድታከናውን በማድረግ ATP ፎርም ይደረግ ATP ማለት ነው ስነቲንግ በቃ ስቶርድ የሆነ ኢነርጂ ማለት ነው ኢነርጂ የሆነ ማለት ነው the ATP and the hydrogen ion harvested during the later reaction will be used as an input in the stroma where conversion of CO2 to carbohydrate takes place ምን ማለት መሰላችሁ ማለት እዚህ ስቴፕ ላይ ኤሌክትሮን ሉክ የመጀመሪያው ላይት ሪአክሽን ላይ ውሃው ተሰበረ በኋላ ኦክሲጅን ወደ አየር እንዲወጣ ተደረገ ሃይድሮጅኗ ኤሌክትሮን ሲስተም አድጀስትመንት በማድረግ ኢቲኤስ በሚባል ሲስተም አማካኝነት ምን ተደረገ ATP ፎርም አደረገ ATP ማለት የኢነርጂ ማለት ጀስት ሳንቲም ልክ ባንክ ቤት ብር ይኖራችኋል እንበል ካወጣችሁት በኋላ እጃችሁ ያለው ብር መግዛት የምትችሉበት መንከራከት የምትችሉበት ስለሆነ ልክ ይሄም ያለቀለት ATP ኢነርጂ ነው ለሚቀጥለው ስቴፕ እንዴት ፀሐይ ብርሃን ኦልሬዲ እዚህ ራይት ሪአክሽን ስለሚያቆም ከዚህ በኋላ ያለውን ኬሚካል ሪአክሽን እንዴት ያከናውናል በሚለው ይሄን ATP ኢነርጂን እንደ ኢነርጂ በመጠቀም ያከናውናል ነው ሶ the ATP and hydrogen harvested during the light reaction ከዚህ ጋር የተፈጠረው ATP እና እቺ ሃይድሮጅን አዮን reaction will be used as what an input ለሚቀጥለው ስትሮማ ላይ ዳርክ ሪአክሽን የሚከናወነው ስትሮማ ላይ ብያችሁ ነበር ታስታውሱ ከሆነ ስትሮማ ላይ የሚቀጥለው ሪአክሽን ላይት ሪአክሽን ጨርሶ ስትሮማ ላይ ገብቶ የሚቀጥለው ሪአክሽን እንዲያከናውን ዳርክ ሪአክሽን እንዲያከናውን ስትሮማ ላይ እንደ ግብአት እንደ መነሻ ሆኖ የሚያገለግለው ምንድነው ላይት ሪአክሽን የፈጠራቸው ATP እና ሃይድሮጅን ናቸው will be used as what an input እንደ መነሻ ሆኖ ያገለግላሉ ማለት ነው in where the conversion of carbon dioxide carbohydrate takes place እዚህ ስትሮማ ላይ ደግሞ ምንድነው where what conversion of carbon dioxide to what carbohydrate takes place conversion ላይ I mean conversion ይከናወናል convert ማለት መቀየር ነው ስለዚህ ካርቦን ዳይኦክሳይዱን ወደ ካርቦሃይድሬት የሚቀየር ምን ውስጥ ነው ስትሮማ ውስጥ ነው የሚከናወነው ክሎሮፕላስት የምትባለው ክፍል ላይ ሁለት ክፍል አለው ግራናም እና ስትሮማ ብያችሁ ነበር ግራና ላይ ላይት ሪአክሽን ይከናወናል ዳርክ ሪአክሽን ደግሞ ስትሮማ ላይ ይከናወናል ላይት ሪአክሽን ላይ ምን ተከናወነ ፎቶ ላይሲስ ተከናወነ ፎቶ ላይሲስ እንደማታችን ነበረ ሃይድሮጅን ወደ ሃይድሮጅንና I mean ወተር ወደ ሃይድሮጅን ወደ ኦክሲጅን ብሬክ ያደርጋል ከዛ በኋላ ኦክሲጅኑ ወደ አትሞስፌር ይለቀቃል ይሄ ላይት ሪአክሽን ላይ የሚከናወን ነው ከዛ በኋላ ኤሌክትሮን አድጀስትመንት ኬሚካል ሪአክሽንን በማከናወን በኢቲኤስ አማካኝነት ኤሌክትሮን ትራንስፈር ሲስተም በምንለው አማካኝነት ቀደም ኋላ ላይ ይሄን ነገር አውርቻችኋለሁ ጄኔሬት ሃይ ኤነርጂ ሌቭል ATPን ፕሮዲዩስ ያደርጋሉ ATPን ወይም ደግሞ አዴኖሳይን ትራይፎስፌት የሚባለው ኬሚካል ፎርም ያደርጋሉ ይሄ ATP እንደምን ያገለግላል ሁለቱ እዚህ ATP የተፈጠረው ATP እና እዚህ ጋር የተፈጠረችው ሃይድሮጅን ሁለቱ እዚህ ጋር ያለችው ሃይድሮጅን እና እዚህ ጋር ያለችው ATP ለሁለተኛው ስቴፕ እንደምን ያገለግላሉ as an input ያገለግላሉ እንደ ኢንፑት ከተጠቀመ በኋላ ስትሮማ ላይ ሁለተኛው የትሮፓት ክፍል ላይ ኮንቨርሽን ኦፍ ዋት ምን ይከናወናል ካርቦን ዳይኦክሳይድ ወደ ካርቦሃይድሬት ይቀየራል ማለት ነው ሰከንድ ዘ ዳርክ ሪአክሽን ጨረስን ማለት ገባናው ላይት ሪአክሽን ጨረስን ዳርክ ሪአክሽን ላይ ደግሞ ምን ይከናወናል የሚለውን ያለው ማለት this is also known as light independent stage ተብሎ ይታወቃል ያኛው ላይት ዲፔንደንት ነበር ይሄ ደግሞ ኢን አፍላሽ ነው በእንግሊዘኛ አንዳንድ ጊዜ አብሮ ከገባ ኢንዲፔንደንት አፍላሽ ነው ይሄ የምትለው ቃል ስለዚህ ላይት ኢንዲፔንደንት ስቴጅ ብለን እንጠራዋለን because it can occur in the absence of light ይሄ ማለት መሰላችሁ ዳርክ ሪአክሽን ነው ስንል የሚከናወነው ሌሊት ነው ወይ በጨለማ ውስጥ ማለት አይደለም ምን ማለት ነው ይሄ ስቴፕ ለማከናወን ላይት አያስፈልገውም ማለት ነው የፀሐይ ብርሃን እዚህ ስቴፕ ላይ ከደረሰ በኋላ አያስፈልገው የተያመረተው ATP no light እዚያ no light አይፈልግም ዳርክ ስቴጆችን ላይት ብርሃን አይፈልግም ማለት ነው እንጂ የሚከናወነው ሌሊት ነው በጨለማ ማለት አይደለም ነው ሚልክ እንደ ኢነርጂ የሚጠቀሙ ነው ላይት ሪአክሽን ተፈጠረው ATPን እንደ ኢነርጂ ይጠቀማል በዛ አማካኝነት ኬሚካል ሪአክሽኑ ይቀጥላል ማለት ነው
the dark reaction and enzymatic reaction, hydrogen indirectly combines with what? CO2 in the stroma of chloroplast. Dark reaction and enzymatic reaction of the hydrogen plus indirectly combines with what? Carbon dioxide. Carbon dioxide chemical reaction form ያደርጋሉ. The process known as carbon fixation ይባላል። ፕሮሰሱ carbon fixation ስቴጅ 2 ላይ ካርቦን ዳይኦክሳይዱ ከሃይድሮጅን ጋር ኬሚካል ሪአክሽን ፈጥሮ ግሉኮስ የሚፈጥርበትን ፓርት ስለሆነስ carbon fixation ብለን እንጠራዋለን። The glucose or the carbohydrate is the immediate result of dark what? Reaction. Dark reaction. ስለዚህ እዚህ ስቴፕ ላይ ስንደርስ ኬሚካል ሪአክሽን በሃይድሮጅን እና ካርቦን ዳይኦክሳይድ CHO ይሄ ግሉኮስ ኬሚካል C6H12 O6 ነው አክቹዋሊ የተጠቀመው ፎርሙላ ግን ካርበን ሃይድሮጅን ኦክሲጅን ያለው ኬሚካል ፎርም ይደረጋል። ይሄን ኬሚካል ስለሆነስ ግሉኮስ ብለን እንጠራዋለን። ግሉኮስ ኦር ካርቦሃይድሬት is the immediate result of what? ዳርክ ሪአክሽን። ስለዚህ ፎቶሲንተሲስ ኦልሬዲ ያለቀ ስለሆነ እዚህ ዳርክ ሪአክሽን ላይ ምን ይፈጠራል? ግሉኮስ ይፈጠራል ማለት ነው። ግሉኮስ ይፈጠራል። So the overall chemical reaction of photosynthesis can be summed up in the following equation. ስለዚህ overall reaction እንዴት ነው የሚጠናቀቀው ስንል ዝም በወርድ ስናየው ይሄው እዚህ ካርቦን ዳይኦክሳይድ አለ፣ ወተር አለ። ይሄን ብለን እንጠራዋለን ሮ ማቴሪያል ብለን እንጠራቸዋለን። እነዚህኞች አሁን መጽሐፋቸው ያድስ ለሳልተካተተ ነው እንጂ ቃሎቹ ሮ ማቴሪያል ብለን እንጠራቸው። ሮ ማቴሪያል ሚንስ ጥሬ ዕቃ ማለት ፎቶሲንተሲስ እንዲጀምር ጥሬ ዕቃዎች ምናምን ናቸው። ካርቦን ዳይኦክሳይድ እና ወተር ያስፈልጋል። ዜር መስት ዋት ላይት ደግሞ ያስፈልጋል፣ ብርሃን ያስፈልጋል። ከዛ ክሎሮፊል ያስፈልጋል። ይሄ ክሎሮፊል ምን ያደርጋል? ላይት አብዞርብ ያደርግልናል። ከዛ ምን ይፈጠራል? ግሉኮስ እና ኦክሲጅን ይፈጠራል። ኦክሲጅን ይፈጠራል። በኬሚካል ፎርማ ደግሞ C6CO2 6CO2 plus 6H2O in the presence of chlorophyll which traps light energy gives what? C6H12 O6 plus 6O2 ይሰጣል። ይሄ ምን ማለት ነው? ባጭሩ እዚህ ያያችሁት ፎርሙላ ማለት ነው። ይሄው 6 የካርቦን ዳይኦክሳይድ ሞለኪል ከ6 የውሃ ሞለኪል ጋር ይገናኛሉ፣ ኬሚካል ሪአክሽን ይፈጥራሉ። ክሎሮፊል ስላለ በክሎሮፊል አማካኝነት ሰንላይትን ይይዛሉ። ይሄን ሰንላይት ከዚህ በኋላ ግሉኮስ እና ምን ይፈጠራል? ኦክሲጅን ይፈጠራል ማለት ነው። ግሉኮስ እና ኦክሲጅን ይፈጠራል ማለት ነው። ይሄኛው ግሉኮስን known as the main product of photosynthesis ብለን እንጠራዋለን። ማለት ግን እንደ መምህሮቻችሁ ሊለያይ ይችላል። በየክፍሎቻችሁ ያሉ መምህሮች ሊለያይ ይችላል። ግን ይሄ ሜን ፕሮዳክት ኦፍ ፎቶሲንተሲስ ብንባል ግሉኮስ ነው። ሜን ፕሮዳክት ብለን እንጠራዋለን። ሜን ሚንስ ዋና የፎቶሲንተሲስ ዋና ምርቱ የሚባለው ግሉኮስ ነው። ስለዚህ it becomes what? ይሄኛው ሜን ፕሮዳክት ብለን እንጠራዋለን። ሜን ፕሮዳክት ብለን እንጠራዋለን ማለት ነው። The other point testing for a leaf or starch we will talk about in next class. Until then, have a nice time. Bye bye. As a summary, photosynthesis ያከናውናል። ጥሬ ዕቃ ያስፈልጋል። ካርቦን ዳይኦክሳይድ ደግሞ ያስፈልጋል። There should be what? Chlorophyll to absorb light ያስፈልጋል. As lastly, it produces two products, glucose and oxygen. The glucose is known as the main product of photosynthesis, whereas the oxygen is known as the byproduct of photosynthesis. Byproduct ማለት ተረፈ ምርት ነገር መንገዱ የሚፈጠር ነው እንጂ ኦክሲጅኑ ለማፍጠር ብለው አይደለም ፎቶሲንተሲስ የሚከናወን። ስለዚህ ፎቶሲንተሲስ ሁለት ፕሮዳክቶች አሉት። ግሉኮስ ሜን ፕሮዳክት ነው፣ whereas ኦክሲጅን ደግሞ ባይ ፕሮዳክት ነው ማለት ነው። This is the end of the class for today. Have a nice time. Bye bye.